ለፍርድ ይመጣል አምላካችን። ለፍርድ ይመጣል አምላካችን ዋጋ ሊከፍል ደስራችን በኃይል በስልጣን ይገለጣል የወጎት ሁሉም ያዩታል። ለፍርድ ይመጣል አምላካችን አንደበትም ሁሉ ዝም ይላል የተከፈተ አፍ ዲዳ ይሆናል መጻሕፍት ሁሉ ተዘርግተው ይገለጣል የሁሉ ሥራው። ለፍርድ ይመጣል አምላካችን ዓለም ባጢያቱ ይቀጣ የትዕቢቱ ኩራት ይሸራ ይዋረዳሉ ጨካኞቹ የከበራሉ ትሁቶቹ። ለፍርድ ይመጣል አምላካችን ለአሕዛብ ሊሆን ምስክር የመንግሥቱ ወንጌል ሲነገር ቅዱሱ ወንጌል ይህን ብሏል ፍጻሜ ዘመን ያኔ ሆናል። ለፍርድ ይመጣል አምላካችን እንዲወጣ መብረቅ ከምስራቅ እስከ ምዕራብ እንዲዘልቅ የጌታ መምጣት እንደዚህ ነው። መንግሥትና ፍርዱ በእጁ ነው። ለፍርድ ይመጣል አምላካችን።
እንጠብቀው ተዘጋጅተ ልባሞች ሆነ መብራት ይዘን አናውቅምና ቀኒቱን የሙሽራውን መምጫውን አናውቅምና ቀኒቱን የሙሽራውን መምጫውን አናውቅምና ሰዓቱን የሙሽራውን መምጫውን ለፍርድ ይመጣል አምላካችን።